ኢትዮጵያሊንክ የኢትዮጵያ ምሽት ዝግጅታችን ቀጥሏል። በኢትዮጵያሊንክ ማለት ነው ሶስተኛው ወሪያችን ግዛቸው አቤቲዮናስ ወጣቱ ለሁለት ወራት የደበቀው አሳዛኝ ሚስጥር ባልተጠበቀ መልኩ ተጋለጠ። ወጣቱ ለሁለት ወራት የደበቀው አሳዛኝ ሚስጥር ምንድነው? የወጣቱ ሚስጥር እንዴት ተጋለጠ? ሚል ነው ወደሱ ጉዳይ ማለፍ ትችላለ። ሹመት ታደሰ ይባላል። ይሄ ወጣት የ27 አመቱ ሲሆን ወይዘሮ መብራት ከበላይ ከተባሉ አክስቱ ጋር ቦሌ ክፍለ ከተማ ወረዳ 3 ልዩ ቦታው አውራሪስ ሆቴል አጠገብ ካለ ኤም በላይ ፔኒሲዮን ውስጥ ይኖራል። ሹመት ታደሰ በዚህ ቤት ውስጥ ያስተዳደረና የመቆጣጠር ስራ ይሰራል። ለአክስቱ በመታዘዝና የተለያዩ ስራዎችንም በመስራት ያገለግላል። መጋቢት 26 ቀን 2011 ዓመተ ምህረት ግን የ52 አመቷ ወይዘሮ መብራት በላይ ምሽት 2 ሰዓት አካባቢ እንደ ልጅም እንደ ቤተሰብም አብሯቸው የሚኖረው ወጣት ጋር በአንድ ክፍል ውስጥ ቁጭ ብለው ቡና እየተፈላ ነበር። ቡና የሚያፈላው ይሄ ወጣት ሲሆን ወጣቱ በክፍል ውስጥ ከወጣቱና ከወይዘሮዋ ውጪ በክፍል ውስጥ ማንም አልነበረም። በዚህ መሃል በነሱ ባሉበት ቤት ውስጥ ቤቱ ቀደም ብለን እንደገለጽ ነው የፔኒሲዮን አገልግሎት የሚሰጥ ነው። አልጋ ለማግኘት አንድ ደንበኛ ይመጣል። ይሄ የመጣው ደንበኛም የአገልግሎቱ በፊት የኮንዶም እንዲሸጥለት ይጠይቃል። ይሄ ወጣትም ከተደረደሩት ኮንዶሞች ውስጥ አንስቶ አንዱን ይሸጣል። ሁኔታውን ለፖሊስና ለፍርድ ቤት ሲገልጽ ከዚያም ኮንዶሙን 15 ብር ሸጥኩኝ ብሎ ለወይዘሮዋ ይገልጻል። ወይዘሮዋም እንዴት በዚህ ብር ትሸጣለህ? ከዚህ በላይ ነው የሸጥከው የሚል ጥርጣሬና በአክስቱ በኩል አለመታመን ይነሳል። አለመታመኑ የፈጠረው ጭቅጭቅ ወደ አለመግባባት ያመራል። በዚህ መሃል ቡና እያፈላ የነበረው ወጣት በቅርብ ርቀት ላይ የነበረውን ዘነዘና ያነሳና የአክስቱን አንገት መቷቸው ራሳቸውን ስተው እንዲወድቁ ያደርጋል። ወዲያውም ህይወታቸው ያልፋል። ድርጊቱን እንዲያብራራ የተጠየቀው ወጣት ሁኔታውን ሲቀጥልም ከዚያማ በእቃ ቤት ውስጥ ይላል ወጣቱ ለፖሊስና ለፍርድ ቤት ሂደቱን ሲገልጽ በእቃ ቤት ውስጥ ጉድጓድ ቆፍሮ እዛው ይቀብሯቸዋል። በማግስቱ ሲሚንቶ ብቻ ገዝቶ አሸዋ በግቢው ውስጥ ስለነበረ ከአሸዋ ጋር በመቀላቀል የቀብሩን ቦታ በሲሚንቶ ሊሾ አድርጎ ያስተካክላል። ከዚህ በኋላ ቤተሰብ የት ሄደች የሚል ጥያቄ ቀኖችን እየወለዱ ሲመጡ ቤተሰብ የት ሄደች ስልኳም አይሰራም የሚል ጥያቄ ያነሳሉ። ወጣቱም በዜግነት አሜሪካ የሆኑትን አክስቱን ወደ አሜሪካን እንዳመሩ ለቤተሰብ ይገልጻል። ከአሜሪካን ሀገርም ቤተሰብ ወደ አዲስ አበባ ስልኳም ቢያለን የሚል ጥያቄ ያነሳል። እዚህ የጥያቄ የቀረበላቸው ቤተሰብም እናንተ ጋር እኮ መታለች እዛ ሄድኩኝ ብላ ሄዳለች ሲሉ ምላሽ ይሰጣሉ። እዛ ያሉ ቤተሰቦችም እረኛ ጋር አልመጣችም፣ ብትመጣም እኛን ትነግረን ነበረ፣ በፍጹም አልመጣችም ሲሉ ምላሽ ይሰጣሉ። የዚህን ጊዜ ይህ ወጣት ለፖሊስ በየፖሊስ ጣቢያው እየዞረ አክስቴ ጠፋች ሲል አቤቱታ ያቀርባል። ይህን የገለጹልን የፖሊስ ምንጮችም አቤቱታውን ይቀበሉና አብረውት ማፈላለጉን ይቀጥላሉ። ከአንዱ ፖሊስ ጣቢያ ወደ አንዱ ፖሊስ ጣቢያ እየሄደ አክስቴ ጠፍሳለች ሲል ማመልከቻውን ይቀጥላል። የሆዱን በሆዱ ይዞም ወጣቱ ከፖሊስ ጋር ያልጠፉ አክስቱን ማፈላለግ ይቀጥላል። ቤተሰብ በአንዱ ቀን ወደ መኖሪያ ቤት ይመጣል። እዛ ሲመጣም የተለየ ነገር በጓዳ ውስጥ ይመለከታል። አዲስ የተመለሰና ሊሾ የተደረገ ሲሚንቶ ከቀድሞ ሲሚንቶ ጋር በመልክ የተለያየ ያልተመሳሰለ ያገኛሉ። ጥርጣሬ የገባቸውና አክስታችንን ይሄ ልጅ ህይወቷን ሳያጠፋ አልቀረም፣ ለማንኛውም ግን ይህንን ጥቆማ ለፖሊስ እንስጥ ብለው ወደ ፖሊስ ጣቢያ ያመራሉ። ፖሊስም ቀደም ሲል ጠፍቷል የተባሉት ሴትዮ ወይዘሮን በማመልከቻና ባለቤቷ መልክ ተቀብሎ ስለነበረ ይሄ ጥቆማ ሲመጣለት በአፋጣኝ የዚህ ቤት ውስጥ አብሯቸው የሚኖረውን ወጣት በጥርጣሬ መልክ ይዞ በቁጥጥር ስር ያውላል። ቃሉንም ተቀብሎ ይህን ጥርጣሬውን ገልጾ ወጣቱን ይዞ ወደ ቤት
ያመራል ወጣቱም ወደዛ ሲሄድ እንደተባለው በቀድሞ ተጠርጥሮ በነበረው ቦታ ላይ ጓዳው ውስጥ ቀብሯቸው እንደነበረ አምናል እናም ግንቦት 21 ቀን ከሁለት ወር በኋላ አክስቱን ከተቀበሩበት በጥቆማ መልክ ራሱ የመራ እንዲወጣ ያደርጋል ይሄንን የነገርናችሁንም ታሪክ ለፖሊስም ለፍርድ ቤት ይገልጻል ፖሊስም ይሄን ድርጊት ፈጽሟል ብሎ ያዘውን ተጠርጣሪ ለህግ ለማቅረብ የተለያዩ ስራዎችን እየሰራ እንደሆነ ቶፒካሊንክ ባነጋገረው ወቅት ገልጾልናል።